አንድ እግሬን ትቆርጣለህ? አንቆርጥም። እደግመዋለሁ፣ አንድ እግሬን ትቆርጣለህ? አንቆርጥም። አባን ከና ሀቲ ከና ረፈከ ከልባ አሲና ረቢ ከኑ ኸይ አባን ይመራ ሀከረ ቁመላ አኮሚ እንደና ከሰባቱ አረባን ይቱ ሶማሌ ይቱ ኦሮሞ ጣቆት ወንም ከናም ነው። በባሌ ጥቃት አድራሾች እንመለሳለን በማለታቸው መንግስት በአስቸኳይ ምላሽ እንዲሰጥ ጥሪ ቀረበ። የሰሞኑን ጥቃት ለመድገም በተለያዩ የኦሮሚያ አካባቢዎች ፍርሃት የነገሰ ቢሆንም አዳማ ናዝሬት ላይ ተመሳሳይ ጥቃት ለመፈጸም በድብቅ ጥቃት አድራሾችን ወደ ከተማው የሚያስገቡ የጽንፈኛው አደራጆች አሉ የሚል ስጋት ያለ ሲሆን፣ በባሌ ሮቤ በግልጽ አርብ ዕለት ጥቃት አድራሾቹ ሰኞ ተመልሰው ለመምጣት ያቀረቡትን ዛቻ መንግስት በቀላሉ እንዳያየው የመብት ተሟጋቾቹ ጠቁመዋል። የኢትዮጵያ የሰብአዊ መብት ኮሚቴ ያስተላለፈውን መልእክት እንደሚከተለው አነበዋለሁ። አስቸኳይ መግለጫ፣ አስቀድሞ ማስጠንቀቅ የዜጎችን ህይወት ለመታደግ። በባሌ ሮቤ ባለፈው አርብ ዕለት በግልጽ በጥቃት አድራሾቹ ማስጠንቀቂያ የተሰጠበት ከሰኞ ጀምሮ ሊያካሂዱት ያስታወቁትን የጅምላ ጭፍጨፋ እንዳይፈጸም መንግስት የዜጎችን ህይወት የመጠበቅ ኃላፊነት አለበት። በዛሬው ቀን እሁድ ጭምር ዜጎች ሃይማኖትና ዘር ተኮር ሃይማኖትን መሰረት ያደረገን በህይወታቸው ላይ ያነጣጠረን ጥቃት በመፍራት በቤተክርስቲያን ተጠልለው ይገኛሉ። የተቀሩት ቤታቸውን ቆልፈው በጭንቀት እያሳለፉ ነው። ለድረሱልን የስልክ ግንኙነት ለማግኘት ለመደወል ስልካቸውን ብዙዎቹ መሙላት አልቻሉም። ሱቆች ዝግ ናቸው። ጥቃት አድራሾቹ ከሌላ አካባቢ እንዲሁም ከአካባቢው ለመጡ ሽማግሌዎች ለሰላም አሻፈረኝ መልስ ነው የሰጡት። በባሌ ሮቤ በዚህ ሳምንት ባለፉት ቀናት በነዋሪዎች ላይ ዘርና ሃይማኖት ላይ ያነጣጠረ ጭፍጨፋ ተካሂዷል። በአካባቢው የገባው የጥበቃ ኃይል ከጥቃት አድራሾቹ በትጥቅም በቁጥርም በጣም ስለሚያንስ ስጋቱ ጨምሯል። ይህንን በባሌ ሮቤ በጥቃት አድራሾች አርብ ዕለት ማስጠንቀቂያ የተሰጠበትን የሰኞ እንመለሳለን፣ ቀጣይ ዘርና ሃይማኖት ተኮር ጭፍጨፋ እንዳይካሄድ፣ የዜጎች ህይወት እንዳይጠፋ የኢትዮጵያ መንግስት ይህንን አስቀድሞ ማስጠንቀቅ ተቀብሎ ከግምት በማስገባት የዜጎችን ህይወት ለመታደግ እርምጃ እንዲወስድ የኢትዮጵያ ሰብአዊ መብት ኮሚቴ ይጠይቃል። የኢትዮጵያ ሰብአዊ መብት ኮሚቴ ስዩም ሀብተማ። በተያያዘ በኦሮሚያ ክልል ከሰበታ ከተማ የተፈናቀሉና ጉዳት የደረሰባቸውን የጋሞ ብሔረሰብ ተወላጆችን የዞኑ አስተዳደር በስፍራው በመገኘት አጽናንተዋል። ሰሞኑን በኦሮሚያ ክልል አንዳንድ ከተሞች ተፈጥሮ በነበረው ግጭት ከሰበታ ከተማ የተፈናቀሉና ጉዳት የደረሰባቸውን የጋሞ ብሔረሰብ ተወላጆችን የዞኑ አስተዳደር በስፍራው ተገኝተው አጽናንተዋል። ወደ ስፍራው የተጓዘው ልዑክ ከጋሞ አባቶች የዞኑና የወረዳ ኃላፊዎችን ጨምሮ ከደቡብ ክልል የተወከሉ የስራ ኃላፊዎችን ያካተተ ነው። የጋሞ ዞን ምክትል አስተዳዳሪ አቶ ብርሃኑ ዘውዴ በተፈጠረው ግጭት ለሞቱ፣ ጉዳት ለደረሰባቸውና ከቤት ንብረታቸው ለተፈናቀሉ እንዲሁም ቤት ንብረታቸው ለወደመባቸው ዜጎች የተሰማቸውን ጥልቅ ሐዘን ገልጸዋል። ከሰበታ ከተማ አስተዳደር እንዲሁም ከኦሮሚያ ክልላዊ መንግስት ተወካዮች ጋር በመሆንም ተፈናቃዮች ወደ ነበሩበት እንዲመለሱ መደረጉንና ቤት ንብረታቸው ለወደመባቸው የማቋቋሚያ ስራ መጀመሩንም ምክትል አስተዳዳሪው ተናግረዋል። ጉዳት የደረሰባቸውንም ሆነ ከቀያቸው የተፈናቀሉትን ዜጎች የኦሮሚያ ክልል ነዋሪዎች እንደመሆናቸው በቀጣይ ግጭቶችን ከአካባቢው ነዋሪዎች ጋር በመሆን በዘላቂነት ለመከላከል የሚቻልባቸው ጉዳዮች ላይ መነጋገራቸውንም አቶ ብርሃኑ ጨምረው ስለመግለጻቸው የደቡብ ሬዲዮ ቴሌቪዥን ዘግቧል። በሌላ በኩል ጠቅላይ ሚኒስትር ዶክተር አብይ አህመድ፣ የመከላከያ ሚኒስትር አቶ ለማ መገርሳና የኦሮሚያ ክልል ምክትል ርዕሰ መስተዳደር አቶ ሽመልስ አብዲሳ ከአባ ገዳዎች የሃይማኖት አባቶችና የህብረተሰብ ተወካዮች ጋር ተወያይተዋል። በሀገሪቱ እንዲሁም በኦሮሚያ ወቅታዊ ሁኔታ ላይ ትኩረቱን ያደረገው ውይይት ትናንት በአዲስ አበባ ተካሂዷል። በስብሰባው ላይም ከሁሉም የኦሮሚያ ክልል የተውጣጡ አባ ገዳዎች፣ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ የሴቶችና ወጣቶች ተወካዮች ጋር ተሳትፈዋል። የስብሰባው ተሳታፊዎችም በወቅታዊ የሀገሪቱ ጉዳዮችና የህዝቡን አንድነት በማስመልከት ያሏቸውን ጥያቄዎችና ሀሳቦች አንስተው ውይይት ተደርጎበታል። ተሳታፊዎቹ ሐሰተኛ መረጃን የሚያሰራጩ በእኛ ውስጥ ቦታ የላቸውም፣ ለሀገሪቱ የሚቆረቆር ሰው ካለ ስለ ሀገሪቱ ብቻ ይናገር፣ መንግስትም የህግ የበላይነትን ማስጠበቅ አለበት፣ ችግሮቻችንን ባለን ባህልና እሴት መሰረት በመፍታት አንድነታችንን ማጠናከር አለብን የሚሉ ሀሳቦችን አንስተዋል። ህዝቡን ማደናገር መቆም አለበት፣ መገናኛ ብዙሃን በህግ አግባብ ስራቸውን መስራት አለባቸው፣ ረዥም መጓዝ ስለምንፈልግ በአንድነት ሆናችሁ ህዝቡን አስተባብሩ የሚሉትም ሌሎቹ ከተሳታፊዎቹ የተነሱ አስተያየቶች ናቸው።
ጠቅላይ ሚኒስትር ዶክተር አብይ በሰጡት ምላሽና አስተያየትም እኛ የኦሮሞ ህዝብ ጥያቄና የፌደራል ስርዓትን ወደ ኋላ ለመመለስ አንሰራም። ከኛ የሚነሳ ሐሳብ የማይስማማው ካለ ሌላ ማራጭ ሐሳብ ማቅረብ ነው ያለበት ብለዋል። እርስ በርስ በመገዳደልና በመጎዳዳት መሻገር አይቻልም ያሉት ጠቅላይ ሚኒስትሩ መንግስት የፌደራል ስርዓትን ወደ ኋላ የሚመለስ ምንም አይነት ስራ እየሰራ እንዳልሆነ አብራርተዋል። የሀገር ሽማግሌዎችና አባገዳዎች ያኮረፉ አካላትን እንዲያነጋግሩ እንዲሁም መንግስት ከህዝቡ ሐሳብና ፍላጎት ውጪ ከወጣ ያኔ ውሳኔ ያሳልፉ ሲሉም ተናግረዋል። ይህንን መንግስት በሁለት ቀንም በትናለን የሚሉ አካላት እንደዚህ አይነት አቅም ካላቸው ለምን ባለፉት አመታት ህዝብ ሲሰቃይ ሀገር ጥለው ሸሹ? ለምንስ እነሱ ሄደው የኦሮሞ ህዝብ ሲቸገር ከረመ? ወይስ ኦሮሞ ሀገር መምራት ሲጀምር ነው ነገር የቀለለባቸው? ያሉት ዶክተር አብይ እንዲህ አይነት ነገር አይጠቅምም፣ አንዱ አንዱን መናቅ ትክክል አይደለም ብለዋል። ልዩነቶቻችንን በውይይት በመፍታት የህዝቡን አንድነት እንዲጠናከር መስራት ይጠበቅብናል ማለታቸውን የኦቢኤን ዘገባ ያመለክታል። የኦሮሚያ ክልል ምክትል ርዕሰ መስተዳደር አቶ ሽመልስ አብዲሳ ሰሞኑን በኦሮሚያ ክልል አንዳንድ አካባቢዎች ተከስቶ የነበረው የጸጥታ ችግር እንዲረጋጋ ያደረጉትን አካላት አመስግነዋል። እንዴት ከችግር ውስጥ እንደወጣን እናውቃለን ያሉት አቶ ሽመልስ ይህንን መንገድ በማጠናከር ብሔር ብሔረሰቦችን አቅፎ በመያዝና የሃይማኖት እኩልነትን በማረጋገጥ ያለምንም ግርግር የህዝቡን ተጠቃሚነት ለማረጋገጥ እንደሚሰራ ማስታውቀዋል። የኢፌድሪ መከላከያ ሚኒስትር አቶ ለማ መገርሳ በበኩላቸው ትላንት እዚህ ልንደርስ የቻልነው በመደማመጥ በመደጋገፍና በአንድነት በመቆም ነው ብለዋል። እዚህ ቦታ የተደረሰው ከፍተኛ መስዋዕትነት በመክፈል ነው ያሉት አቶ ለማ እዚህ የደረሰውን ትግል ማሻገር የሁሉም ተሳትፎን ይጠይቃል፣ የኦሮሞ ህዝብ ትግል ወደ ኋላ አይመለስም፣ ለዚህም ስጋት አይግባችሁ ብለዋል። በተያያዘም ከነገ ጥቅምት 17 ቀን 2012 ዓመተ ምህረት ከጧቱ 2 ሰዓት ጀምሮ በአዲስ አበባና አካባቢው ያላችሁ ሀገርና ወገን ወዳድ ኢትዮጵያውያን በሙሉ ሰሞኑን በተለያዩ የሀገራችን አካባቢዎች ወገኖቻችን ኢትዮጵያውያን ላይ መከራ መድረሱ ይታወቃል። በምስራቅ ሐረርጌ ጎሮጎቱ ወረዳ በሮዳ፣ ካራሚሌ፣ ባሌሮቤ፣ ዶዶላና ኮፈሌ ሰበታ የሚገኙ ወገኖቻችን በከፋ ችግር ውስጥ ስለሚገኙ ከዚህ በታች የተዘረዘሩትን የአስቸኳይ ጊዜ እርዳታዎች ሀገር ፍቅር ቲያትር ድረስ በማምጣት ለወገኖቻችሁ ድጋፍ ታደርጉ ዘንድ ተጠይቋል። ከነገ ጥቅምት 17 ቀን 2012 ዓ.ም ከጧቱ 2 ሰዓት ጀምሮ እስከ ምሽቱ 12 ሰዓት ድረስ በሀገር ፍቅር ቲያትር በመገኘት የወገኖቻችን ህይወት ማቆያ አስቸኳይ እርዳታ ታላቅ ዘመቻ ላይ ይሳተፉ። ለእርዳታው የሚሆኑ የማይበላሹ ምግቦች እንደ ስንዴ፣ ምስር፣ ፓስታ፣ መኮሮኒ፣ ሩዝ፣ ፉርኖ ዱቄት፣ የበቆሎ ዱቄት፣ ዘይት፣ በሶ፣ ሴሪፋም፣ ዱቄት ወተቶች፣ ብስኩት፣ የውሃ ማጣሪያ፣ የንጽህና ቁሳቁሶች እንደ ሳሙና፣ ኦሞ፣ ሳኒታይዘር፣ የህፃናት ፖፖ፣ ባልዲ፣ ጄሪካን፣ ጆግ፣ የሴቶች ንጽህና መጠበቂያ ሞዴስ፣ የህፃናት ዳይፐር፣ ኦአርስ፣ ፍራሽ፣ ብርድ ልብስ፣ ነጠላ ጫማ፣ የተለያዩ አልባሳት፣ ድስት፣ ሳህን፣ ኩባያ፣ የፕላስቲክ ሸራ፣ ገመዶች፣ ከረጢት፣ ጆንያና ማዳበሪያዎችን እንዲያመጡ ተጠይቀዋል። እነዚህን ከላይ የጠቀስናቸውን አስቸኳይ እርዳታዎች የሀገር ፍቅር ቲያትር ቅጥር ግቢ ውስጥ በመገኘት የአቅማችሁን ያህል አስቸኳይ እርዳታችሁን ታመጡ ዘንድ በታላቅ አክብሮት ተጠይቋል። ይህንን መልእክት በፍጥነት በማጋራት ሼር በማድረግ የበኩላችሁን አስተዋጽኦም እንድታደርጉ በአክብሮት ተጠይቋል። ተጨማሪ መረጃዎችንም ለማግኘት በስልክ ቁጥሮች 0901 12 13 14 ወይም 0920 31 91 56 መደወል ይችላሉ። የሰብአዊ ድጋፍ ጥምረት ቅድሚያ ለሰብአዊነት። ስለተከታተሉን እያመሰገንን ሌሎች መረጃዎችን ለማግኘት ኢዮሃ ሚዲያን ሰብስክራይብ እንዲያደርጉ እንጋብዛለን። Oromo abbot.
አንድ እግሬን ትቆርጣለህ? አልቆርጥም። እደግመዋለሁ። አንድ እግሬን ትቆርጣለህ? አልቆርጥም። አንድ እጄን ትቆርጣለህ? አልቆርጥም። ትቆርጣለህ? አልቆርጥም። አንተ አረ ለውን ለብራ ቁጭ በሉና ጫፍ ወደ ካብር